ሰላም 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 ጠናስጥልን ውዴ ሰብለና በዛ ቢዩብ ቻናል ቤተሰቦች እንዴት ናችሁ በያላችሁበት ሰላምታ ይድረስ ብያለው ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ የዛሬው አዲስ ቪዲዮችን ትኩረቱን የሚያደርገው እንግዲህ በጣም ብዙ ሴቶችን እያጭበረበሩ ያሉ ወንዶች ወይም ደግሞ በጣም በርካታ ሴቶችን የሚያጭበረብሩ ወንዶች መለያቸው ምንድን ነው እነዚህን ሰዎች እንዴት ማወቅ እንችላለን የሚሉትን ለማሳየት እንግዲህ እነዚህን ሰዎች እነዚህን አጭበርባር የሚባሉ ወንዶችን የምናውቅባቸው ሰባት ዋና ዋና ባህርያትን እነግራችኋለሁበ በጣም ግልጽና ቀላል ናቸው እነዚህን ካያቸው እንግዲህ በፍጹም እንደዚህ አይነት ወንዶችን በጥንቃቄ ወይም ደግሞ በሩቁ ማድረግ እንዳለባችሁ ልነግራችሁን የወደድኩት ምክንያቱም ጊዜያችሁን ያጠፋሉ ገንዘባችሁን ያጠፋሉ እድሜያችሁን ይበላሉ እና እነዚህ አይነት እንደዚህ አይነት ወንዶች በጣም አደገኞች ናቸው ብዙዎቻችሁ ደግሞ በወንዶች በጣም ከባድ ከባድ የሚባል አደገኛ የሚባል ታሪክ እንዳላችሁ እንግዲህ በኮመንት ስራ ጨውታችሁኛል ና ይህንን ባህርያቸውን ስነግራችሁ በዙሪያችሁ ያሉ ወንዶች ምን አይነት እንደሆኑ ማወቅ ትችላላችሁ ብዙ አብዛኞቹ ወንዶች እንግዲህ በእህቶቻችን ላይ ቀልደናል በተለይ ደግሞ ያለምንም ትሪትመንት እንደፈለግን ከአጠገባችን እንዲርቁ ያደረግንባቸው መንገዶች በጣም ብዙ ናቸው ይህንን ብዙም ማንሳት የማያስፈልግም የሚታወቅ ነው በነገራችሁ ላይ ይህ ነገር ለምን እንደሚፈጠር ታውቃላችሁ ብዙ ጊዜ እነዚህ አደገኛ ወይም ፕሌየር የሚባሉ ወይም ደግሞ አጭበርባር የሚባሉ ወንዶች ሴት ልጅ እንዴት ማሸነፍ እንዳለባቸው ያውቃሉ በቃ ይሄ ነው ትልቁ ኳሊቲ ያቸው ና እንዴት ሴት ልጅ የሚፈልጉት ደረጃ ላይ ማድረስ እንደሚችሉ በደንብ ያውቃሉ በዛው አጋጣሚ ግን ያችን ሴት ገርል ፍሬንዳቸው እንድትሆን ምንም አይነት ፕላን አላደረጉም እና በዚህ ምክንያት ነው ይህንን ጥበቡ ስላላችሁ ይህንን ደግሞ እንዴት ማድረግ እንደሚችሉ ስለሚያውቁ ለዛች ሴት የሚችሉትን ደግሞ ወይም ደግሞ የሚመቻትን ነገር የምትፈልገውን ነገር በሙሉ በማድረግ በቃላት ሊሆን ይችላል በተለያየ መንገድ ሊሆን ይችላል ያንን ነገር በማድረግ ያችን ሴት ማሸነፍ ይችላሉ ማለት ነው ነው ይህንን ሲያደርጉ ደግሞ በተቃራኒው ደግሞ ይቺ ሴት የምትፈልገውን አይነት እንክብካቤ የምትፈልገውን አይነት ካራክተር እያየች ስለሆነ በዛ ሰው ፍቅር ትሸነፋለች ማለት ነው በዚሁ አጋጣሚ ደግሞ እሷን በመልሱ የምትችለውን ነገር በሙሉ ለእሱ ታደርግለታለች ማለት ነው ከዛ በኋላ ግን እንደዚህ አይነት ወንዶች ከዛች ሴት ጋር የጓደኝነት ፕላን ስለሌላቸው ይቺ ሴት ልቧ ይሰበራል ማለት ነው እነዛ ሰዎች ራስ ወዳድ ይሆኑባታል ማለት ነው በዚህ ምክንያት በጣም ከባድ ከቀላል እስከ ከባድ የሚባ ሲባሉ ችግሮች ሲፈጠሩ እንመለከታለን ማለት ነው ለማንኛውም እንደዚህ አይነት ወንዶች ምን አይነት ባህርያት አሏቸው የሚለውን ዋና ዋናውን ነጥብ እነግራችኋለሁ አብራችሁ እንድትቆዩ ጋበዝኳችሁ አዳዲስ ተመልካቾች ካላችሁ ቻናሌን ሰብስክራይብ በማድረግ የሰብለና በዛብ ቻናል ቤተሰብ አባል መሆን ትችላላችሁ ከሚሊዮኖች መካከል እንደ አንዱ መሆን ትችላላችሁ ሰብስክራይብ ስታደርጉ የደወል ምልክቷን መጫላት ትርሱ ይህንን ስታደርጉ ደግሞ የኖቲፊኬሽን አማራጭ ይመጣል ያችን ኦል የሚለውን መምረጥ መቻል አለባችሁ ማለት ነው ሁሌም የምንሰራቸው ቪዲዮዎች ከእናንተ ጋር ይሆናሉ ዛሬ በተጨማሪ የማስተላልፈው ሌላው ልዩ መልእክት የሚሆነው ደግሞ ኢትዮጵያ ውስጥ ያላችሁ ተመልካቾቼ ከዚህ ቻናል ጋር አብራችሁ መስራት የምትፈልጉ በዚህ ቻናል ማስተላለፍ የምትፈልጉት መልእክት ካለ በቪዲዮ ተሰርቶ መረጃዎቻችሁ ወደምትፈልጉት አካል እንዲደርስ ማድረግ እንችላለን ኮንታክታችሁን በማስቀመጥ የምትፈልጉትን ሀሳብ ልታንሸራሽሩ ትችላላችሁ ለማንኛውም ወደ መረጃው እንሄዳለን አብራችሁን ቆዩ ተመልሻለ ውድ ተመልካቾቼ የዛሬው ርዕሰ ጉዳያችን እንግዲህ ፕሌየር ቦይ የሚባሉት ወይም ደግሞ በጣም አጭበርባሪ በርካታ ሴቶችን የሚያጭበረብሩ ወንዶች ምን አይነት ካራክተር ምን አይነት ባህርያት አላቸው የሚለውን ልነግራችሁ ነው ዛሬ የተገናኘ ነው የመጀመሪያው ባህሪያቸው የሚሆነው ከዋነኛው ባህርያቸው መካከል አንዱ በጣም ውዳሴ ያበዛሉ ውዳሴ ያበዛሉ ስንል እንግዲህ ስለ ማለት ነው ብዙ ነገሮችን ከመጠን ከመጠን በላይ አጋን ነው ብዙ ነገሮችን ይናገራሉ ከሚገባሽም በላይ ብዙ ነገሮችን ሊያወሩ ይችላሉ በቃላት በእነዚህ ቃላት በፍሬዞች ወይም ደግሞ በሀረጎች ልባችሁን የማስመጥ በጣም በጣም የሚባል የተጋነነ ውዳሴዎችን ያበዛሉ ማለት ነው ያ ማለት እንግዲህ ያፈቅረኛል ብለሽ ከምጠብቂው በላይም ብዙ ነገሮችን ሊልልሽ ይችላል ይሄ ሰው ምንም አይነት ፍርሃት ድንጋጤ ወይም ስጋት የለበትም እነዚህን ቃላቶች አንቺ ጋር ለመናገር ምክንያቱም የድለላ ባህሪ ስለሆነ ይሄ ይህንን ነገሮች ያደርጋል ዋነኛው ምክንያት ምን መሰላችሁ እነዚህን ነገሮች ሲያደርጉ አንቺ የተረጋጋ የሆነ ስሜት እንዲሰማሽ ለማድረግ ነው አንቺን የተረጋጋ የሆነ ስሜት እንዲሰማሽ ካደረገ የእሱን መጥፎ የሚባሉ ከጀርባ እያስኬዳ ያላቸውን መጥፎ ካራክተሮች ለማወቅ ትቸገር ያለሽ ማለት ነው ስለዚህ በጣም ከመጠን በላይ ያለፈ ውዳሴዎችን ያበዛል አንቺ ባገኘሽ ቁጥር በደወል ሽለት ቁጥር በጻፍ ሽለት ቁጥር የሚጠቀማቸው ነገሮች ማለት ነው በጣም የተጋነኑ ብዙ ነገሮችን የሚሸፍኑ ውዳሴዎችን ያደርጋል ያ ማለት መጥፎ ጎኑን እንድታይበት እድል አይሰጥሽም ማለት ነው በዚህ ይሸፍንሻል ይደልልሻል ማለት ነው ይሄ ዋነኛው ባህርያቸው ነው ሁለተኛው ባህርያቸውን ስንመለከት ደግሞ የሚደውሉት ወይም ደግሞ የሚጽፉልሽ በጣም ዘጊተው አንቺ ከምትልክላቸው መልእክት በጣም ዘግተው አንቺ ከምትደውይላቸው የስልክ ጥሪ በጣም ዘጊተው ይመልሱልሻል በተለይ ደግሞ ምሽት ላይ እንደዚ አይነት ኮንታክቶችን የማድረግ ልምድ አላቸው ይህንን ስትመለከች እንግዲህ ያ ሰው ምን ያህል እንደሚጨነቅልሽም የሚያሳይ ነው ምናልባት ባትም ፍቅር ሲሆን እንግዲህ በየደቂቀው እናንተን ኮንታክት ለማድረግ ፍላጎት አለው በደወል ሽለት ቁጥር በፍጥነት ለመመለስ ለአንች የሚሆን ጊዜ እንደሌለው በብዙ አጋጣሚዎች አንስተናል ና እንደዚህ አይነት ወንዶች ግን ጊዜ ጠብቀው ብቻ ነው እናንተን ኮንታክት የሚያደርጓችሁ በዛው አጋጣሚ ደግሞ በትንሽ ነገር የማጠብቁትን አይነት ፈገግታ የማጠብቁትን አይነት ዘና የሚያደርጋችሁን ነገር ሊናገሩ ይችላሉ መልእክቶችን ሊያስተላልፉ ይችላሉ ማለት ነው ምክንያቱም ብቃቱ አላቸው ቅድም እንደነገርኳችሁ ውዳሴ ያበዛሉ ና ያ ማለት እንግዲህ አሁንም ላይ አልፎ አልፎ በሚያገኝሽ ወይም ደግሞ ሰዓት ጠብቆ በሚመልስልሽ በሚጽፍልሽ ነገሮች ስትመለከቹ በትንሹ ነገር በተቻለው መጠን አንቺን በሚገርም ሁኔታ ለማስደሰት ጥረት የሚያደርግ ነው በቃላቶች ማለት ነው ስለዚህ ክፍተቶቹን በፍጹም ልታይበት አትችይም ይህ ሁለተኛው ነጥብ ነው በሶስተኛ ደረጃ የምንመለከተው ደግሞ በጣም ብዙ ሴቶችን የሚያጭበረብሩ የሚባሉ ወንዶች ባህርያት ከሆነ ውስጥ ስትቀጥሪው ሰዎች የተሰበሰቡበት ቦታ ላይ እንዳይሆን ይከለክል ይሻል ማለት ነው ያ ማለት እንግዲህ ስትቀጥሪው ሰዎች በብዛት የሚገኙበት አካባቢ መምጣት አይፈልግም ያንን ነገር እንድታደርግ አይፈቅድልሽም ብዙ ጊዜ ሰዎች የሌሉበትን አጋጣሚ ወይም ደግሞ ብዙ ሰዎች የማያያቹ ቦታ ላይ እንዲሆን ጥረት ያደርጋል ያ ማለት ምን መሰላችሁ እንደዚህ አይነት ወንዶች በባህሪያቸው ከእናንተ ጋር ስላላቸው የፍቅር ግንኙነት ወይም ደግሞ ሌሎች ሴቶች ከአንቺ ጋር ሆኖ እንዲያዩት አይፈልግም እንደዚህ አይነት መድረኮችን ለምሳሌ በማህበራዊ ድረገጽም ከሆነ ከእሱ ጋር የሆኑ የጋር የሆኑ ፎቶዎችን የጋር የሆኑ ቪዲዮዎችን አብራችሁ እንድትለቁ ላይ ይችላሉ ወይም ደግሞ ስታገኟቸው በአካልም ቢሆን ሰዎች የተሰበሰቡ የሚበዙበት አካባቢ አይፈቅዱላችሁም ምክንያቱም ሌሎች ሴቶች እሱን ከአንቺ ጋር ሆኖ እንዲያዩት አይፈልግም ያ ማለት ነው እንግዲህ ብዙ ሰዎች ከእሱ ጋር መሆንሽን እንዲያውቁ ወይም ደግሞ እሱ ከአንቺ ጋር መሆኑን እንዲያውቁ እድል አይፈጥርም እንደዚህ አይነት ባህሪያት አላቸው እንደዚህ አይነት ጥንቃቄ ሲያደርግ ትመለከቸዋለሽ ወይም ምሽት ላይ ነው ወይም ደግሞ በጣም ጭር ያሉ ቦታዎች ላይ ነው ሊያገኛችሁ የሚፈልገው ይሄ ፕሌየር ወይም ደግሞ አጭበርባሪ ከሚባሉት ወንዶች የሚመደብ ነው ማለት ነው ለእናንተ ያለውን ፍቅር የሚያሳይበት ነው እንግዲህ በብዙ ሰዎች መል ከእናንተ ጋር መታየት አይፈልግም ማለት ትርጉሙ ምን ማለት እንደሆነ ታውቃላችሁ ማለት ነው ሌላው አጭበርባሪ ወይም ደግሞ ፕሌየር ወይም ብዙ ሴቶችን የሚያጨበረብሩ ከሚባሉ ወንዶች መካከል የሚታየው ባህሪ የሚሆነው የእሱን ጓደኞች በፍጹም ማወቅ ያ ማለት እንግዲህ ምንድን ነው የሱን ጓደች የምታውቂበት እድል በጣም ጠባብ ነው እነዛን ነገሮች የማወቅ እድል የለሽም በነገራችሁ ላይ ትክክለኛ ፍቅር ሲሆን ወይም ደግሞ እውነተኛ ፍቅር ሲሆን እውነተኛ ጓደኝነት ሲሆን አንቺም ሱን ጓደኞች እሱም የአንቺን ጓደኞች የማወቅ እድል ይኖራችኋል የምታውቁበት አጋጣሚ ሰፊ ነው እንደዚ አይነት ነገሮችን ለማድረግ ትጥራላችሁ ነገር ግን እንደዚህ አይነት አደገኛ የሚባሉ ወንዶች በፍጹም የእሱ ጓደኞች ምን አይነት እንደሆኑ እነማን እንደሆኑ እንድታውቂ እድል አይፈጥ አይሰጥሽም ከዛ ለፈ ደግሞ እሱም ቢሆን የአንቺን ጓደኞች ለመተዋወቅን ፈቃደኛ አይደለም እንደዚህ አይነት መድረኮችን በፍጹም እንድታመቻች አይፈቅድለሽም እንደዚህ አይነት ባህር የምታይበት ከሆነ ይሄ ሰው እየቀለደ ነው በአንቺ እየቀለደ እንዳለ የሚያሳይ ነው ማለት ነው ወይ ሴትነትሽን ወይ ሌሎች ነገሮችን ከአንቺ ብቻ እንደሚፈልግ የሚያሳይበት ባህር መሆኑን መመልከት አለብሽ ማለት ነው ሌላው ደግሞ የአጭበርባሪ ወንዶች መገለጫ ከሚባሉት ባህርያት መካከል ስለ እሱ ብዙም አታቂም ወይም ስለ ራሱ ብዙም አያወራሽም ማለት ነው እንደዚህ አይነት ባህርያት ያላቸው ወንዶች አሉ ስለ ራሳቸው ምንም ሊነግሯችሁ ፈቃደኛ ያልሆኑ ብዙ ነገሮችን የሚደብቋችሁ ምክንያት ስላላቸው ነው በነገራችሁ ላይ ምክንያቱም እነዚህ ሰዎች ስለ እሱ ብዙ እንድታቂ ካልፈለገ ሰው ስለ እሱ ብዙ መረጃ እንዲኖርሽ አልፈለገ ማለት ከአንቺ ጋር ጠንከር ያለ ትስስር እየፈጠረ እንዳልሆነ የሚያሳይበት መንገድ ነው ማለት ነው ሌላው በስድስተኛ ደረጃ የምንመለከተው የጭበር ባህሪ ወንዶች ባህሪ ከሚባለው መካከል ግልጽ አለመሆን ነው ግልጽ አለመሆን አለመሆን ስንል እንግዲህ በተለይ ደግሞ ስለቆዩበት ቦታ ስላደረጓቸው ነገሮች ወይም ደግሞ ማድረግ ስለሚፈልጓቸው ምንም አይነት መረጃ አይሰጧችሁም የኮሚኒኬሽናችሁ ጉዳይ በጣም ጠባብ ነው የሚሆነው የመረጃ ልውውጣችሁ ምክንያቱም ምናልባትም እነዚህ ሰዎች አንቼ የማትፈልጊ ቦታ ላይ አሳልፈው ከምትፈልጊያቸው ሰዎች ጋር ተገናኝተው ይሆናል የሚመጡት ማለት ነው ስለዚህ ያ ደግሞ የራሳቸው ፍላጎት ስለሆነ ያንቺን ምንም አይነት ፍላጎት የማይጠብቁ ስለሆኑ እንደዚ አይነት ወንዶች ግልጽ አይደሉም እንደዚ አይነት ባህሪ አላቸው ግልጽ አይደሉም ማለት ነው ሌላው በሰባተኛ ደረጃ የምንመለከተው ና የመጨረሻው የሆነው የአጭበርባሪ ወንዶች መገለጫ ተብሎ የተቀመጠው ከሱ ጋር ጊዜ የምታሳልፊው እሱ ምቹ ብሎ በሚመርጣቸው ወይም በሚወስናቸው ሰዓት ወይም ጊዜ ብቻ ይሆናል ማለት ነው ስለ መገናኘታችሁ ወይም ደግሞ ስለ መለያየታችሁ ማንም እንዲያውቅ ስለማይፈልጉ እንደዚህ አይነት ወንዶች ከእናንተ ጋር ጊዜ ማሳለፍ ሲፈልጉ ወይም እናንተ ከነሱ ጋር ጊዜ ማሳለፍ ስትፈልጉ ሰአቱንና ቦታውን እራሳቸው ነው የሚወስኑላችሁ ያ ማለት እንግዲህ ከነሱ ጋር ጊዜ ስታሳልፉ እንደዚህ አይነት የሆኑ ምቹ ሁኔታዎችን የሚያመቻችሁ ከሆነ እነዚህ ሰዎች ከእነሱ ጋር ስለመገናኘታችሁ ማንም እንዲያውቅ አይፈልጉም ብትለያዩም እንኳን ከእሱ ጋር ስለመኖርሽ ወይም ደግሞ ከእሱ ጋር ጓደኝነት እንደነበረች ሌሎች ሰዎች እንዲያውቁ ስለማይፈልጉ እንደዛ አይነት ባህሪ ያሳያሉ ማለት ነው ምክንያቱም ሁሉም ነገር በድብቅ እንዲያልቅ አንችም ያለምንም ምክንያት ማንንም መጠየቅ ሳትችይ ከጠገቡ እንድትርቂ እንዲሆን ማለት ነው ይህንን ያደርጋሉ ውድ ሰብለና በዛ ዩቲብ ቻናል ቤተሰቦች ለዛሬ አጭበርባሪ ወይም አደገኛ ስለሚባሉ ወንዶች ይህንን የመሰለ መገለጫዎቻቸውን ለእናንተ ለማድረስ አለሁ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ ሀሳባችሁን አካፍሉን ቢቀነስ ቢጨመር የምትሉትን ኮመንት ጻፉልን ኢትዮጵያ ውስጥ ያላችሁ ተመልካቾቻችን ደግሞ በኮንታክት ስልካችሁን ወይም አድራሻችሁን በማስቀመጥ በዚህ ቻናል እንዲተላለፍላችሁ የምትፈልጉት ማንኛውንም አይነት የፍቅር ወይም ደግሞ ሌሎች አጋጣሚዎችን ይዛችሁ መምጣት ትችላላችሁ ኮንታክታችሁን ከስር በመጻፍ እኔን ማግኘት ትችላላችሁ ማለት ነው አብራችሁኝ ስለነበራችሁ እያመሰገንኩ በሌላ ቪዲዮ እስክንገናኝ ድረስ እሰናበታለሁ ቻው ቻው